ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? በአማራ ክልል በቅርቡ አንድ የተወለደች ህፃን አለች። ቼ ተወለደች ህፃን አንገቷ ላይ ማህተብ የሚመስል ነገር ይዛን የተወለደችው መወለዷ እንደ አስደናቂ ነገር ሚዲያዎች እየዘገቡት ነው። በመጀመሪያ ደረጃ በአማራ መገናኛ ብዙሃን የወጣ ዜና ነበር። ከዛ በኋላ የተለያዩ በዩቲዩብ ቻናል ደረጃም ያሉ እንዲሁም ራሱም የአማራ መገናኛ ብዙሃንም በቪዲዮ ሄደው ጉዳዩን ዘግበዋል። እንግዲህ ይህ ጉዳይ መጀመሪያ እንድትይዙ መንፈልገው ነገር የግለሰብ አንድ ሴት የአንድ ህፃን ገና አንድ ወር የሞላት ህፃን ጉዳይ ነው። ሲወለዱ መንታ ወይ 3 4 ልጅ በአንድ ጊዜ ተገላገለች ተብሎ ይዘገባል። ብዙ አይነት ዘገባዎች አሉ በመውለድ ላይ እንግዲህ ሃያጋጥምና መጥፎም አይነት ሁኔታዎች የሚዘገቡበት ጉዳይ ነው። ይህ ነገር ምንም አይነት የሃይማኖት ዘገባ የለውም። ጉዳዩ ማህተም ብቻ ስለተባለ ሰዎች ወደ ሃይማኖት እየጎተቱት ስለሆነ ብቻ ነው እንጂ እና ቤተሰቦቿም አማኞች ክርስቲያኖች ሊሆኑ ይችላሉ። ጉዳዩ ግን የተለየ ጉዳይ ነው። በቃ የአንድ እናት አንገቷ ላይ ማህተም የሚመስል ነገር ያጠለቀች ያላት ልጅ ወለደች። በቃ አለቀ። ይሄ ነው ታሪኩ። በተረፈ በጣም የሚያሳፍር እንግዲህ ዘርፌ ከመትባል ሴት የወጣ ጽሁፍ አለና ይህን ጽሁፍ ሳየው በመጀመሪያ ደረጃ እሷ እንግዲህ ስትጀምር ምን ይላል? መቼም የማይሉ የለም። አሁን ደግሞ ማህተም በአንገቷ ላይ ያጠለቀችና ያጌጠች ህፃን ተወለደች እያሉ ነው። እንደውም ከዋነኞቹ የሀገራችን ሚዲያዎች አንዱ ነው አሉ የዘገበው ትላለች። ያው ዜናውን አይታው እንዳላየ ሰው እንደነገራት አርጋ ነው የምትናገረው። ግን በደንብ አይተዋለችና ይሄ ነገር ይሉሃል። ይሄ በቃ 3 4 ልጅ በአንድ ጊዜ ወለደች ከተባለች እናት የሚለየው ታሪክ አይደለም። ተመሳሳይ የሃይማኖት ታሪክ አይደለም። የሃይማኖት ዜና አይደለም ይሄ ዜና። ይሄ ዜና እንዳስደናቂ ነገር ይዘው ነው የወጡት። ቀጥታ እቺን ብቻ ዜና ይዞ ያንድን በተለይ እንግዲህ ሃይማኖትን ለማጥቃት ሆን ብሎ አሲሮ መነሳት ራሱን የቻለ ትልቅ ትልቅ ይሃድርባይነት ነው። በጣም ነው እነት ያስቆጣኝ ሁኔታው። ብዙዎቻችሁም ተመሳሳይ ስሜት ሊሰማችሁ ይችላል። ማለት እንደዚህ አይነት እንግዲህ ባንድ ወቅት ይሄንን ቤተክርስቲያን ስታገለግል የነበረች ሴትዮ ከሴትዮ እንደዚህ አይነት ካልታሰበ ጎራ የመጣ አይነት ስድብ ለቤተክርስቲያን አይገባም። ምክንያቱም ቤተክርስቲያን አይደለም ይሄን ዜና ያወጣችው። ይሄ ዜና የወጣው በአማራ መገናኛ ብዙሃን ነው። ይሄ የመገናኛ ብዙሃን የፖለቲካ ዜና ያወጣል፣ የስፖርት ዜና ያወጣል፣ የማያወጣው ዜና የለም አይደለ? ስለዚህ ማጥቃት ከተፈለገ እነዛ ጋር መሄድ ያስፈልጋል እንጂ እነዚህ ምስኪን እናትና አንድ ህፃን ልጅ ሊጠቁ አይገባም። ከዛ ባለፈ ደግሞ ኦርቶዶክስ ቤተክርስቲያን ልትጠቃ አይገባም በዚህ ዜና ማለት ነው። እና የዚችን ሴትዮ ውርደት ብልግና ነው የሚያሳየው። ምክንያቱም ማንኛውም ሰው በማንኛውም ሃይማኖት የማመን መብት አለ። ሃይማኖት ቤተክርስቲያን እንኳን ይሄንን ዜና ብትዘግበው ብለን ብናስብ መብት አለ። እግዚአብሔር አምላክ ለአንድ ሰው እግዚአብሔር አምላኩን ያለማምለክ እኔን አለማምለክ ትችላለህ መብት አለህ ብሎ ሰጥቷል። ያንን ዊል ሰጥቶታል፣ ያንን መብት ሰጥቶታል አንድ ዜጋ ለፈጠረው ሰው ማለት ነው። አይደለምና ዘርፌ የተባለች አንድ የተምታታባት ሴት ማለት ነውና በየትኛው ማካሄድ የሚያስኬድ አይደለም። የሰውን ሃይማኖት ማጥቃት ከምን አንጻር ምንድን ለማግኘት እየሄደች እንደሆነ አይገባኝ። አሁን እሷ ያረገች ያለችው እንትን እንዲሰጣት ነው። በቃ መነጋገሪያ እንድትሆን ነው እየፈለገች ያለችው። ግን መልስም ግን ሊሰጣት ይገባል። እቺ ሴትዮ መወገዝ ያለባት አንድ የተምታታባት ሴት መሆኗን ለማጋለጥ። ምክንያቱም እውነቱን ለመናገር በፕሮቴስታንት ቤተክርስቲያን ውስጥ ሆነው እጅግ ጥሩ ስነ ምግባር ያላቸው ለሌላ ሃይማኖት ክብር የሚሰጡ ብዙ እንግዲህ አገልጋዮችም ምእመናንም አሉ።
እሷ ከምን ቦታ እንደምትመደብ ለመናገር ይከብዳል። በመጀመሪያ ደረጃ እስቲ ራስሽ ቤት ውስጥ ያለውን ነገር አይተሻል ወይ ብሎም ይጠይቃስ ሰው አለ ወይ? ያመን ለማለት ነው እንግዲህ ቤተክርስቲያን የኦርቶዶክስ ቤተክርስቲያን ውስጥ አይደለም እንግዲህ ነብይ ነኝ ያሉ በየአጥቢያው ቤተክርስቲያን ብለው ዳስ እየጣሉ የተለያዩ ተሰምቶ የማይታወቁ አይነት ተአምራት ሰራን ይያሉ በቪዲዮ እየሰሩ ገንዘብ እየሰበሰቡ ያሉት እንግዲህ ኦርቶዶክስ ቤተክርስቲያን ውስጥ አይደለም። ስለነዚህ ሰዎች አንድ ነገር ብላ ተናግራ የሰማት ሰው ካለ እባካችሁ አርቡ። ምክንያቱም እነዚህ ሰዎች የሰርከስ ትርኢት እስኪመስል ድረስ በ5-6 ካሜራ ቤተክርስቲያን ውስጥ እየቀረጹ ገንዘብ ለመሰብሰብ ብቻ የሚፈልጉ ከእግዚአብሔር የራቁ ሰዎች ያሉበት ቦታ ተሸሽጋ አሁን ምንም ያላላትን ሃይማኖት መታ ድንጋይ ልትወረውር ስፈልግ የዚህ ሴትዮ ኡነትም ትልቅ ሰይጣን አድሮባት የኦርቶዶክስ ቤተክርስቲያንን ለማጥቃት የተነሳች ሴት እንደሆነች ነው አሁን በተለይ በዚህ ጽሑፏ የተረዳ ነው። እንዳልኳችሁ ይሄ ሂፖክራሲ የራሳችሁን ራስ አይን ውስጥ ያለውን መሰሶ ሳታይ ሌላ ሰው አይን ውስጥ ትንሽዬ ነገር ለማየት ፈልጋለ ስንጠር ለማየት ፈልጋለ ይላል። ይሄ ትልቁን መሰሶውን ንዳ ነው እንግዲህ ከፓስተር ወይ ደግሞ ከነብይ እዩ ጩፋ ጋር እንግዲህ በብዛት ትታያለች። እዩ ጩፋ የሚሰራው ነገር እንዳለ አይደለምና ኦርቶዶክሳውያን ይልቅ ይቀርና በራሱ በፕሮቴስታንት ሰዎች ራሱ የማይወደድ ብዙዎቹ በነገራችን ላይ ብዙዎቹ ነቢያት ራሳቸው የሚሉ የራሳቸው የፕሮቴስታንት እምነት ተከታዮች አይፈልጓቸውም አይወዷቸውም በስራቸው እኛን ይወክላሉ ብለው ያስቡ። ከነዚህ ሰዎች ጋር እጅ ለእጅ የተያያዘ ሴትዮ በየቀኑ ሰርከስ እንጂ የእግዚአብሔርን ቃል የማያስተምሩ ሰዎች ጋር የገባች ሴት አንድ በሜዲካል ሚራክል ሊባል ይችላል። የጤና ሳይንስ ተአምር ነው ሌላ ምንም አይደለም ይሄ ነገርና በዛ ጉዳይ ላይ ያንን ጉዳይ ከሃይማኖት ጋር ራስዋ ጎትታ ያይዛ እነዚህ ሰዎች አማኞች ሊሆኑ ይችላሉ ግን ጉዳዩ የሃይማኖት ዜና አልነበረም እንዳልኳችሁ አያይዛ ቤተክርስቲያንን ለማጥላላት ሃይማኖት በፊት የነበረችበት ለማጥላላት የሄደችበት ርቀት የሚያስጠላና ራስዋንም ደግሞ መልሳ መላልሳ ይባስ ወዳል ሆነ ነገር ውስጥ ራስዋን እየጎተተች እየሄደች ያለ መስሎ ነው የተሰማንና አንድ ሰው ሃይማኖቱን በፈለገው መንገድ መቀየር ይችላል እንዳልኳችሁ ቀደም እግዚአብሔር አምላክ ራሱ አንድ ሰው እግዚአብሔርን የማመንና ያለማመን ስልጣን ለራስ ለሰው ሰጥቶታል አይደለምና ሷግ አንድ ገለሰብ ገና ለገና ይሄን ሃይማኖት ተከትያለሁ ብላ የሌላ ሰው ማጥላላት የሚባል ነገር የለም ይሄ በሃይማኖቱ ውስጥ ምን አይነት ስፍራ አለው የለውም እኮ እሷ እኮ ነች ስለ ሃይማኖት ስለ ነበረችበት ሃይማኖት ስታወራ ምትውለው እንጂ ሌላ ረስተዋታል እኮ በቃ ሌሎች ዘማሪያን አሉ ሌሎች እየተባረኩ ያሉ አሉ በሷ ቦታ ማለት ነውና በጣም አሳፋሪ ስራ ነው። እንግዲህ የራስዋን ገመና የራስዋን ነቢያት የሚባሉትን የሚሰሩትን ጨውነስንሼ ያንተን ስም ጽፌ ስልኩ ተነሳልኝ ብለው ቲያትር ቤተክርስቲያን ውስጥ የሚሰሩ ጸልዬለት የሞባይል ካርድ ሞላሁል ስልክህ ላይ የባንክ ውስጥ ገንዘብ ሞላሁልህ የሚሉ አከሳሁ የሚሉ ጠራራ ፀሐይ ላይ የሚዋሹ ነቢያት ባሉበት ቤተክርስቲያን ውስጥ ተቀምጣ ስለ ሌላ ነገር መጀመሪያ ሱን ነገር ሳትናገር ሌላ አፍ መሰንዘር ተገቢ አይደለም። እጅግ ቆሻሻ ስራ ነው የሰራችሁ። ስለ ልጅቷ ለመመለስ ስለ ተወለደችው ምስኪን ልጅ አንገቷ ላይ ማህተብ የሚመስል ነገር አንጠልጥላ የተወለደችው ልጅ ይህ ነገር መብራራት ያለበት ጉዳይ መብራራት ያለበት ምንድነው እነዛ ቤተሰቦቿ እናቷ አባቷ የሚያምኑትን አምነዋል በእምነታቸው አንመጣባቸው በቃ አምነዋል የእግዚአብሔር ሥራ ነው ብለው አምነዋል በዛ በእግዚአብሔር ሥራ ብለው ባመኑበት ነገር እሷ ማነች መታ የእግዚአብሔር ሥራ አይደለም ውሸት ነው የምትለው ማን ነው ይሄን ስልጣኑን የሰጣት በራሳቸው እምነት ማን ነው ይሄን እሷ እንዲኖራት ያደረገው እንግዲህ አንድ የጤና ባለሙያ መጥቶ
አይ ይሄ ነገር የእትብቱ ሊሆን ይችላል እትብታ አንዳንዴ አንገት ላይ ሊጠመጠም ይችላል አንዳንዴ አንገት ላይ ተጠምጥሞም ትንፋሽ አሳጥሮም ይሞቱ ህፃናት አሉ ገና ሳይወለዱ ሆድ ውስጥ ሆነው ብዙ አይነት እንግዲህ በርግዝናው ብዙ የሚፈጠሩ ነገሮች አሉ ከዛ ከመሞትም እኮ ተርፎ መወለድ ሚራክል ነው በጣም ትልቅ የእግዚአብሔር ስራ ነው ያንንም ራሱና አንድ ጨቅላ ምንም የማያውቁ ህፃናትና እናት ላይ እንደዚህ አይነት በሃይማኖታቸው ለማሸማቀቅ መሞከር ይሄንን ሃይማኖት ደግሞ የሃይማኖት ዜና ባል ሆነው አካሄድ ደግሞ የሃይማኖት ዜና ነው ብላ የሁሸት ነገር ጥላ ያደረገችው ነገር በሙሉ ሊወገዝ የሚገባው ነው ይሄንን የተልእኮዋን ይሄ የሰይጣን ተልእኮ ነው ይዛ ያለችው ሴትዮ ሌላ ምንም አይደለም ማለት ሁነተኛ አመነት እግዚአብሔርን የሚያከብር አመነት ይጃለው ሚል ማንኛውም አማኝ የሌላውን ሰው አመነት አይነካም ስለሌላው ሰው አመነት አይነካም ማያምኑ ሰዎች አሉ በዚህ ምድር ላይ በግድ መኑ ሚላቸው የለም ወይ ደግሞ ባለማመናቸው እለት ተለት ቀን ተቀን የሚናገራቸው የሚያንቋሽሻቸው የሚሰጥባቸው ሰው የለም ያም ያረግም ሰው ካለ ተሳስተዋል ለምን እግዚአብሔር መብቱን ሰጥቷቸዋል ስልጣኑ ሰጥቷቸዋል አለማመን ትችላላችሁ ብሏቸዋል ስለዚህ እኛ ማንን እሷ ማነች ያንደን ሰው ሃይማኖት ለመኮነን የሚያስችል ምንም አይነት በቃ እንደዚህ የሚያረጉት ሆን ብሎ እንደዚህ አይነት ጉዳይ ያንደን ሃይማኖት ወይ ያንደን ሰው የሚያጠቁ ሰዎች ፍርሃቻቸው ነው የሚያሳየው ውስጣቸው ያለው ፍርሃት ነው የሚያሳየው ሰይጣን ነው ይሄንን የሚያረገው ሰይጣን የሚያስፈራው ነገር ሁሌ ያጠቃል በቃ እውነታውን ሊያጋልጥብኝ ይችላል የሚለውን ነገር ሁሉ ጊዜ ያጠቃል ያንን ነው ያረገች የሰይጣን መሳሪያ ሆና ያገለገለች ያለች ግለሰብ ነች አሁን ስለ ሃይማኖት አይደለም ስለ ሷ ሃይማኖትና ስለ ኦርቶዶክስ ሃይማኖት ሳይሆን እቺ ሴትዮ ኦርቶዶክስ ሃይማኖት ላይ ዘላ ለመሳደብ ተንደርድራ መምጣቷን ነው እየተቸን ያለ ነው እዚህ ጋር መጣችሁ እንግዲህ እሷ አመነት ተከታይ ሆናችሁ አይምናም ብላችሁ ምትሉ ከሆነ ምን ለምን እንደዛ ያለ እንደሆነ እንድታቁ ያስፈልጋል ልላችሁ ፈልጌ ነው እንደዚህ አይነት ሰው ሰይጣን ስሙ ሲጠራ ነው በነገራችን ላይ የሚወጣው አይደለ ስለዚህ ስሟ መጠራት አለበት ባለችበት እቺ ሴትዮ መዋረድ አለባት የሰራችሁን ስራ ካልተጠቀሰና ካልተጠራች ሰይጣኑ አይወጣም እና ለዛ ነው ስለምታደምጡ እናመሰግናለን ያላየሁበት መንገድ አለ ብላችሁ ምታስቡም ካላችሁ ደግሞ ኮሜንት ላይ አስረዱኝ እንግዲህ የተጨማሪ ነገርም ካለ እንደዚሁ ኮሜንት ላይ አስፍሩና ተወያዩበት በተረፈ መልካም ጊዜ ለሁላችሁም ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን።